እሺ እንደምን ዋላችሁ? ዛሬ ምን እንነጋገርበት ነገር the world must be a better place. ዓለም አሁን ከሆነችው የተሻለች ቦታ መሆን አለባት ለሰው ልጆች. And ለምን ይመስላችኋል እንደዛም ይሆነው? ከምን የተነሳ ይመስላችኋል ዓለም መልካም ቦታ የምትሆነው? ዛሬ ከሆነችው በሚቀጥለው ቀን ከዛ በሚቀጥለው ቀን ምክንያቱም አሁን ምንድነው expectationው? ዓለም በብዙ ረብሻ ውስጥ ነው ያለችው, በብዙ ጦርነት ውስጥ ነው ያለችው, በብዙ ውድድር ውስጥ ትላልቅ ቢዝነሶች ዲስራፕት እየተደረጉ ነው. ከዚህ በመነው አንዋኗር ከስራችን እየተናደ ነው እና ብዙዎቻችን መፍቴና ዊዝደም እንፈልጋለን. ያለፉ 400 አመታት የሚመስሉትን የሚመስል ጊዜ ዛሬ ላይ ለምን እንደምታቁት ምናልባት 5 እና 10 አመታት ውስጥ በጣም ክሪቲካል የሆኑ ነገሮች ናቸው የሚሆኑት. የተለያዩ መጻፍቶችን አንብባችሁ ከሆነ የተቀመጡ እንትኖች አሉ, የተቀመጡ ፕሬዲክሽኖች አሉ. ዓለም ላይ አሁን እየተለወጡ ያሉ በጥቂት አመታት ውስጥ መለወጥ የሚጀምሩ የተወሰኑ ደግሞ ኦሬዲ ተለውጠው መሬት የነኩ ግን በቀጥታኛን ካልነካን በስተቀር እየተለወጡ እንደሆኑ ማናቃቸው በዓለም ላይ በጣም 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 መሰረታዊ የሆነ ፋንዳመንታል የሆነ ለውጥ እየተከሰተ ነው ያለው በአስተሳሰባችን በምንጠቀማቸው ቴክኖሎጂዎች በምንመገበው ምግብ ጉዞ በሚናደርግበት መንገድ ኢቭን ጋብቻ በሚናደርግበት መንገድ በሁሉም አክታጫ ይሄ ዓለም በከፍተኛ ሁኔታ እየተለወጠ ነው. ግን የሚገርመው ነገር አብዛኞቻችን ከሚለወጠው ዓለም ጋር በሚለወጥበት ፍጥነት እየተለወጠን አይደለም. ከዚህ የተነሳ ብዙዎቻችን ስትረስድ ነን. በተለይ ቢዝነስ አካባቢ ያላችሁ ሰዎች በደንብ ኖቲስ ታረጋላችሁ ብዬ አስባለሁ. በጣም ተደላድለው 20 እና 30 አመት ብዙ ሚሊዮኖች ብሮችን ያተረፉ የቀጠሉ ቢዝነሶች በሚቀጥሉት ጥቂት አመታት ውስጥ ከፍተኛ የሆነ ጭንቀት ይገጥማቸዋል. ይሄንን ስል እያሟረጥኩ አይደለም. That's what's happening. ከዚህ አይነት ህይወት ውስጥ ለመውጣት መከተል የሚገባን መንገድ አለ. እቺ ዓለም የተሻለች ዓለም መሆን እንዳለባት እናምናለን. ደሞ መሆን ትችላለች. ለምን መሰላችሁ መሆን የምትችልበት? Because you were born. That's why. ዓለም የተሻለች የምትሆንበት ብቸኛው ምክንያት አንተ እዚህ ምድር ላይ ስላለህ ነው. አንተ ከዛሬ ጀምሮ በአእምሮ ውስጥ በሚናብ ውስጥ የምትጠነስሰው አዲስ መንገድ አዲስ ራእይ አዲስ አስተሳሰብ ምንን የምታደርግበት መንገድ ስለሚለወጥ ብዙዎቹ ለሰው ልጆች ስቃይ ሆኖ አመታትን ያስቆጠሩ ነገሮች ከዚህ ዓለም ላይ መሄድ ስላለባቸው ነው. and you were born በጣም በጣም ሚራክል ሆኖ ለኔ የሚታየኝ ነገር ለብዙዎች ሰዎች እንደምን የሚወስዱት the fact that we were born እዚህ ምድር ላይ መወለዳችን ከማናቀው ዓለም ወደዚህ ዓለም መገለጣችንና ድንገት በዙሪያችን የሚገርም ተአምር ማየታችን ተአምር ካልሆነ ሌላ ምንም ነገር ተአምር ሊሆን አይችልም. ስለዚህ እያንዳንዳችን እዚህ ምድር ላይ ስንወለድ የመጣነው ለትልቅ ዓላማ ነው. ከመብላት ከመጠጣት ሚስት ከማግባት ልጆች ከመውለድ የሆነ ተቋም ከማቋቋም ቢዝነስ ከመምራት የሚያልፍ በጣም ትልቅ ነገር በእያንዳንዳችን ውስጥ አለ. በእያንዳንዳችን ልብ ውስጥ አለ. ስለዚህ ባንድ ግለሰብ መወለድናት እቺ ዓለም የተሻለ ቦታ መሆን አለባት. ለምን ቢባል ባንድ ግለሰብ ውስጥ ሆኖ ወደዚህ ዓለም የሚመጣ የብዙ ሚሊየን ሰዎችን ህይወት ሚነካ ሚለውጥ ትራንስፎርም የሚያደርግ ትልቅ ፓወር ትልቅ ዊዝደም ትልቅ ክሪኤቲቪቲ አለ. ብዙዎቻችን ኦርዲነሪ ህይወት እንደኖርን ህይወታችን እንድንገፋ እንዲ ኦርዲነሪ ሆነን አመታትን እንድንኖር ያደረገ ነገር ምንድነው? we don't know ዓለምን የሚለውጥ ሚራክል በእኔ ውስጥ እንዳለ አለማወቅ. አሁን እኔ የገባኝ ነገር ነው መነግራችሁ. በነገራችን ላይ ምናልባት አንዳንዶቻችሁ ካሳለፋችሁት ህይወት ተነስተታችሁ ስታዩት አሁን ማውራው ነገር ፋርፌችድ የሆነ በጣም የሩቅ አገር ታይቶ ተሰምቶ የማይታወቅ ነገር ያወራው ሊመስላችሁ ይችላል. እያልኩ ያለሁት ስለሚመጣው ዘመን አይደል. አሁን በማውራበት ሰዓት በሚመጣው ዘመን ውስጥ ብዙ ሰዎችን ግራም ያጋባው ነገር በእናንተ ክሪኤቲቪቲ በእናንተ ጥበብ በእናንተ ማስተዋል በእናንተ ዕውቀት በእናንተ ችሎታ መፈታት እንደሚችል ካወቃችሁ የሚቀጥለው ዘመን ለኢትዮጵያ በጣም ብሩህ ዘመን ነው. በነገራችን ላይ ሁላችንም ምንኖርባትን እቺን አገር ጦርነት የማይሰማበት ሰዎች እርስ በርሳቸው ከሚናገሩት ቋንቋ የተነሳ የጎሪጥ የማይታዩበት አገር መፍጠር ከፈለግን we accept the fact that ዓለም ላይ በእኛ መወለድ ምክንያት ተአምር መሆን እንዳለበት ማሰብ ያስፈልገናል. እመኑኝ እስካሁን ድረስ አላወቅንም ማለት እስካሁን ድረስ አልገባንም ማለት እስካሁን ድረስ መውጣት አልጀመረም ማለት ዓለምን የሚለውጥ የሆነ ነገር እኛ ውስጥ የለም ማለት ነው.
What I want to tell you is kamablat kamatatat lalik betoch kamagambat mialf alamin milawit brahan beyandanachu stal. Are you willing to express it? Fikadinya nachu ila alam lamagarat nanta libust alone brahan lamagarat alamin lamalawit wedet ena wedet desta wedet metababer wedet mewadet andu ga yallon neger lela wedet mekafel ለማምጣt በእናንተ በኩል ብርሃን ቢመጣ ያን ብርሃን ለማካፈል ፍቃደኛ ናችሁ ወይ? Can I see hands? Okay, thank you. Thank you. ሁሉንም ቋንቋ ምናወራ ሰዎች አለን ኢትዮጵያ ውስጥ። በዚህም ቤት ውስጥ ምናልባት ብዙ ከያንዳንዱ የቋንቋ አይነት እዚህ ቤት ውስጥ እንኖራለን በያስባል። ልዩነታችን ቋንቋ እንዳልሆነ እናቀዋለን guys. በደንብ አርገን እናቀዋለን ምክንያቱም ቋንቋ ጄኔቲክ እንዳልሆነ እናቀዋለን። ቋንቋ ዝርያ እንዳልሆነ እናቀዋለን። በምንድን ነው የምናቀው? አንድን ከዚህ ኢትዮጵያ ውስጥ ካሉ ቋንቋዎች አንዱን የሚናገሩ ቤተሰቦች የወለዱት ህፃናት ሲታጩ ይሆን ሌላ ኢትዮጵያውያን ማያወሩት ቋንቋ ውስጥ ብትወስዱና ያን ህፃን ብታስቀምጡት የወላጆቹን ቋንቋ ነው ይዞ የሚያድገው ነው እንዴ? ያ ማለት ምን ማለት ነው? ቋንቋ is not genetic. በጣም ክሩሻል ነው እየነገርኳችሁ ያለው። ቋንቋቸውን ተው አይደለም እያልኳችሁ ያለው። በቋንቋችን በልዩነታችን ምክንያት ልንዋደድ እንጂ እንደ አይነት ልንጠቀምበት እንጂ አንድ ላይ አምጥተን እንደ ተለያዩ ቀለማት የሚያሸበርቅ ውበት ልንሰራበት እንጂ ልንጣላ አይደለም እዚህ ቤት ላይ ያለነው ማለት ነው። ስለዚህ አንድ ላይ ብንሆን የኢትዮጵያን ምድር የኢትዮጵያን ህዝብ አስተሳሰብ አንዱ ሰው ለሌላ ሰው ያለውን አመለካከት አንዱ ጋ ያለውን ሀብት ሌላው እንዲጠቀምበት መፍቀድ ሊጀመር ይችላል ብዬ አስባለሁ። የሚቀጥሉትን 10 አመታት በሰው ልጆች አእምሮ ላይ ከሰራን ምናልባትም ለሚቀጥሉት 50 አመታት ሊሳካ ማይችል ነገር ሊሳካ ይችላል ብዬ አስባለሁ። ከ70% ማያንስ የኢትዮጵያ ህዝብ ከ39 አመት በታች ነው። ኢትዮጵያ ያንግ ናት ማለት ነው። በወጣቶች የተሞላች ናት። በጣም ብዙ ኢነርጂ፣ ብዙ ክሪኤቲቪቲ፣ ብዙ ህልም፣ ብዙ ያልተፈታ ነገር ያለበት ሀገር ነው። እንደዛው ደግሞ እስከ ውቅያኖስ ጥልቅ ብትቆፍሩት ለኢትዮጵያ ብቻ አይደለም ለመላው አፍሪካ አካፍላችሁ ማጨርሶት የሆነ ሀብት ኢትዮጵያ ውስጥ አለ። የመሬት ሀብት ብቻ ሀብት አይደለም። ክላይሜቱን አይደለም፣ ጫካውን አይደለም፣ ውሃውን አይደለም፣ ምናምኑን አይደለም። በእያንዳንዳችን መንፈስ ውስጥ ያለውን ሀብት ያወጣን ብንሰጥ አፍሪካውያንን በሙሉ ባለጠጋ ማድረግ የሚችል ሀብትኛ ውስጥ። ስለዚህ because we are here እዚህ ምድር ላይ በመወለዳችን ምክንያት እቺ አሁን ምን ኖርባት ዓለም የተሻለች ቦታ መሆን አለበት። ኢትዮጵያ ውስጥ ሰላም መምጣት የለበት። አንድ ሰው ላይ ጥይት የማይተኮስበት አገር እንዳይሆን አትፈልጉ? So we have to ነገውስ እኛንንም እናደርገው በጣም በማስተዋል ሁሉንም ሰው በሚያማክል መንገድ በሰፋ ልብ ሁሉን አይነት አስተሳሰብ ሁሉን አይነት አመለካከት በሚያቀፍ መንገድ የሰዎችን አስተሳሰብ በገዛ ፈቃዳቸው እንዲለውጡ በመጋበዝ በዛ አይነት መንገድ ኢትዮጵያ ውስጥ ሰላም ማምጣት እንችላለን። ሰላም ማምጣት ብቻ አይደለም ደህና የሆነ ከእጥረት የተላቀቀ ደስታ እንዳየር ሚናኝበት በየሄዳችሁበት ቦታ እረፍት የሚሰማችሁ ያንን ነገር መፍጠር እንችላለን። እየከበርን እያደግን እየበለጸግን ያማርን እየጠነከርን ያንን ነገር በኢትዮጵያ ውስጥ ብቻ አይደለም በመላው አፍሪካ ማድረግ እንችላለን። በትክክል ኢትዮጵያን አፍሪካን ነፃ ማውጣት ከፈለጋችሁ የመጀመሪያ ነፃ ማውጣት ያለበት ነገር በሰው አምሮ ውስጥ ያለው ነገር ትምህርት የምንማርበት መንገድ ህክምና ቦታ ሄደን ህክምና የምናገኝበት መንገድ ማህበረሰባችን ውስጥ ዋጋ የሰጠናቸውና ዋጋ የነበራቸውን ነገሮች ጥርግ አርገን ያሰጣንበት መንገድ ዝም ብላችሁ ስትመለከቱ there is much to learn. ጀመረው do you believe ዓለም ሊሻሻል ይችላል? እዚህ ቤት ውስጥ ባለው ሰው ሊሻሻል ይችላል 100%። ምናልባት ማን ያውቃል አሁን ሚዲያ ላይ የምትመለከቱን ሰዎች ኦንላይን ዩቲዩብ ወይም ሌላ ሶሻል ሚዲያ ላይ አሁን ምናወራው ነገር ያን ቤቱ ያለውን እዚህ አዳራሽ ውስጥ ያልመጣውን ሰው ይለውጥ እንደሆነ በመንናቃል ምንም እናቀው ነገር የሆነ ውሳኔ ወስን እንደሆነ በመንናቃል we don't know ከመጀመሪያው ልጀምርላችሁ ሰዎች ዩኒክ ናቸው። ያንዳንዱ ግለሰብ ወደዚህ ምድር ሲመጣ ዩኒክ ነው። ደሃም ሆኖ ይምጣ ሀብታምም ሆኖ ይምጣ ጥቁር ነጭ ወንድ ሴት በየትኛው አይነት ፎርም ይምጣ አንድ ሰው እዚህ ምድር ላይ ስታዩ ዓለም ከተፈጠረ ጀምሮ እንደሱ ያለ የሌለ አይነት ነው ፊት ለፊታችሁ ላይ መጣው። እስኪ ወደ ቀኝና ወደ ግራችሁ ተመልከቱ። That's the only person you could ever find. ሳይንስ ሚለው እንደዚህ ነው። ዓለም ከተፈጠረ ጀምሮ በመቶና
117 ቢሊዮን አቁጥር ማከል ነው እስካሁን ድረስ ኖሮ ያለፉ ሰዎች ሞተው የቀበርናቸው ሰዎች ማለት በትንሽ ሁሉ ሰድና 100 ቢሊዮን ሰዎች በሚድር ላይ ኖሮ አልፋል ኦሬዲ አሁን ወደ 8 ቢሊዮን የሚጠጋ ሰው አለ ሚድር ላይ ዓለም ከተፈጠረ ጀምሮ ሰው ምድር ላይ መራመድ ከጀመረበት ቅጽበት አንስቶ እስከዛሬ ድረስ ሁለት አንድ አይነት ሰዎች ተከስተው አያውቁም። መንትዮች እንኳን ቢሆን ፍራተርናል አይደለም አይደንቲካል ትዊንስ የሚባሉት ካንድ ማህፀን በጥቂት ደቂቃዎች ልዩነት የወጡ በጣም የሚመሳሰሉ መልካቸው የሚመሳሰሉት እንኳን ቢሆኑ they are unique አይነት ነህ አንተ አሁን እዚህ ቤት ውስጥ ያለው ሰው አንተ አልኖርክም ማለት ጠን ስጦታ ለሰዎች አልሰጠህም ማለት ሳትኖር አለፍክ ማለት ሁላችንም አከሰርክ ማለት ነው። የሰው ልጅ ትልቁ ፓወር የት ነው ያለው ብትሉኝ ትልቁ ፓወር ያለው አንተ ብቻ ነህ እዚህ ስነፍጥረት ውስጥ ያለው you are the only one ይሄ ማለት ምን ማለት መሰላችሁ አንተን ከሆንክ ብቻ ነው ዓለምን የሚለውጥ ነገር ባንተ በኩል መምጣት የሚችለው። እዚህ በዚህ ዓለም ላይ ትልቅ ኢምፓክት ማምጣት ትፈልጋላችሁ? አሁን ባለህ ቁመት አሁን ባለህ ቅርጫጫ ጸጉር ስለኔ የያየን አሁን በምትናገረው ቋንቋ አሁን በተወለድክበት አገር አሁን ባለህበት የኢኮኖሚ ደረጃ ይሄው ሰው ምንም ሳይነካ you are the marvel ተአምር የምትባል ሰው ነህ አንተ ባለህበት ሁኔታ ምንም ሳይለወጥ ማለት ነው። አሁን ባለህበት ሁኔታ አንተን የሚተካ በትሪሊዮን ዶላሮች የሚቆጠር ሀብት ወይም ሌላን ሰው በመሆን የሚገኝ ክብር ያጠፋህል እንጂ አገኝም። ስለዚህ what I would like to tell you is you are unique and because you are unique አለምን የሚለውጥ ባንተ በኩል ይበጣል። ዩኒክ ነህ ማለት ምን ማለት መሰለህ? በአካላዊ ነገር ስንገልጸው የጣጣ ሻራችን ይለያያል። ለዚህ ነው አይደንቲቲያችን በጣጣ ሻራችን የሚደረገው የሚመስለን ስለሌለ ማለት። በጣጣ ሻራችን ሊያጭበረብር የሚችል አንድም ሰው የለም። ሰውየው ሞተ ማለት ዳታቤዝ ውስጥ ያለው ያ አሻራ ከዛሬ በኋላ ተመልሶ ስካን የሚያደርገው የጣት ጫፍ የለም ማለት ነው። That's the only person. አይነት ነህ አንተ። ያ ሳይሆን ቢቀርስ ምንድን ነው የሚሆነው ማለት ነው? እኔን መሆን ሳልችል ቢቀር ዓለም አንድ ትልቅ ሀብት ከሰረች ማለት ነው። ያንን ተገንዝቤ ከዛ መኖር ከጀመርኩኝ ለብዙ ሚሊዮን ሰዎች የሚሆን መድኃኒት አመጣለሁ። አንድ ሁለተኛ ነገር በመኖሬ ምክንያት እዚህ ምድር ላይ በሆንኩት ሰው በማፈራው ሀብት በማገኘው አክብሮት እዚህ ምድር ላይ በመሆነው ሰው በሙሉ በራሴ ኮራል at the end of the day ራሳችሁን ሞን ትፈልጋላችሁ? እንደንትና ተብላችሁ አድርጋችሁ ሊሆን ይችላል። ለምንድን ነው አንተ እንደንትና ማትሆነው? አተ የቤት ስራውን በጊዜ ይሰራል ፈተና ይደፍናል ማለት ይውላችሁ። ምናልባት ፈተና ይወደቃችሁ ወይም እንደዚህ ሆናችሁ ሰዎች ፈተና ወደክ ማለት ህይወት ወደክ ማለት አይደል? ቢዝነስ ከሰርክ ማለት ህይወት ከሰርክ ማለት አይደል? ህይወትን አይደለም የከሰርን። that intact unique personality remains as it is ያንን ነገር ማምጣከበ ግን እንዳለ መታደል ሆኖ ብዙዎቻችን በእንደዚህ አይነት ህይወት ውስጥ ነው ያደግነው። የመጀመሪያው መሆን የሚገባቸውን የመጨረሻውን ሰው እንዳትሆኑ የሚከለክላችሁ ነገር ምንድነው መሰለህ? conformity ነው። conformity almost በሽታ ነው። conform ማድረግ ማለት ሌሎቹ እንደሚኖሩት መኖር። አሁንም ይሄ ነገር ተጣሞ ሊተረጎም ስለሚችል ላስተካክለው። ሌሎቹ እንደሚኖሩ መኖር ስትል ታዲያ ህግን ጣሱና አፈንግጡ ነው የምትለን ሊሉ ይችላሉ ሰዎች። That's not what I said። ማህበረሰቡን በጠቅላላ በሚመለከት የማህበረሰቡን አስተሳሰብ የማህበረቡን ሰቡን አኗኗር እምነት መጠበቅ ያስፈልጋል። የግል ህይወቴን በተመለከተ ግን ራኤን መቀጸው ነኝ ምኖረው ነኝ ጊዜን የምጠቀምበትን መንገድ ሞስነው እኔ ህይወቴን በምን አይነት መንገድ ኢንቨስት ማድረግ እንዳለብኝ ሞስነው እኔና እኔ ብቻ ነኝ። ለምን መሰላችሁ? ያሸናፊ ህይወት የተሰጠው ለማን? ለኔ ብቻ። it was dealt privately to me ህይወቴን ሳልኖር ብቀር የሚጠየቅ ሰው አለ በዚህ ዓለም ላይ? አለ ወይ የሚጠየቅ ሰው አለ? እኔ ህይወቴን ሳልኖር ብቀር ማምጣት የሚገባኝን ነገር ሳላመጣ ብቀር የሚጠየቅልኝ ሰው አለ በእኔ ህይወት ፋንታ ሆኖ? የለም። ስለዚህ conformity ማለት በመደበኛ ውስጥ መጥፋት ማለት ነው። that's what conformity is በመደበኛ በአብዛኛው ተቀባይነት ባገኘው የአኗኗር ስርዓት አንተ ምን መሆን አለብህ? ብዙዎቻችን እንደምን ምንድነው መሆን የምትፈልገው? ዶክተር ኦኬ ዶክተር መሆን ባልፈልግስ ልትሉት ይችላል አላችሁ። ኦኬ
የት ነው መድረስ የምትፈልገው? በዚህ ዓለም ላይ ምን ነው መስራት የምትፈልገው? ከተማርከው ትምህርት ጋር ምንም የማይገናኝ የሆነ ነገር ሊሆን ይችላል። የግዴታ አብዛኛው ሰው ከተቀበለው የህይወት መስመር መንገድ ውስጥ ብቻ ስላልሄድን የማህበረሰቡን አስተሳሰብ ጣስን ማለት አለ። የግል ህይወታችንን በተመለከተ we must not conform to other people's lifestyle. አሁን ያደረግን ያለነው ነገር ብንመለከት ግን የምንማረው ምናልባት ሌሎች ሰዎች ስለተማሩ ነው። ንግድ ውስጥ ምንገባ አብዛኛው ሰው ንግድ ውስጥ ለሚገባ ነው። ሌላው ቀርቶ እንደዚህ ስራይን ትቼ ቢዝነስ መጀመር ፈልጋለሁ ይላሉ ሰዎች። That's good. ግን ለምንድነው መጀመር የፈለከው ሲባሉ አብዛኛው ሰው የሚለውን ያንኑ ነገር ነው ደግሞ የሚነግሯቸው። ኮንፎርሚቲ አንደኛው ነገር ነው። ሌላኛው ኮምፒቲሽን መፎካከር፣ ሌሎች ሰዎች የደረሱበት አንድ ነገር ልንገራቸው። አሁን ኮንክሉድ ወደ ውስጥ እንግዲህ ጉዞ ወደ ሁለት አቅጣጫ ነው። ወደ ውጭም ጉዞ አለ፣ ወደ ውስጥም ጉዞ አለ። ወደ ውስጣችሁ ብትገቡና በዚህ ዓለም ላይ ማድረግ የምትችሉትን ነገር ኢንቨስቲጌት ብታደርጉ 20 ዓመት የውጭውን ዓለም ከማጥናት የሚበልጥ ነገር በአንድ ዓመት ውስጥ ዲስከቨር ልታደርጉ ትችላላችሁ። ዳስ ዋት አይ ዲስከቨርድ። ሰዎች ወደ ማንነታቸው ሲመለሱ የሰጣቸውን ስጦታ ማጥናት ሲጀምሩ እነሱም ህይወት በብዙ ሚሊዮን እጥፍ ያድጋል፣ ዓለምንም ይለውጡታል። ስለዚህ ኮምፒት ልናደርግ አይደለም እዚህ ምድር ላይ የመጣ ነው። እና ምንድን ልናደርግ ነው ካላችሁ ክሪኤት ልናደርግ ነው የመጣ ነው። ከዚህ በፊት ምድር ላይ ኖሮ የማያውቅ የሰዎችን ችግር ከዚህ በፊት ተፈቶ በማያውቅ መንገድ የሚፈታ መላ የሚሆን ዘዴ የሚሆን ብልሃት የሚሆን ችግር የሚፈታ የሆነ ነገር ልንፈጥር ነው እዚህ ምድር ላይ ያለን። ያንን እስካሁን አላደረግን ከሆነ ለምንድን ነው ብንል አናምንም በአንድ ግለሰብ በኩል የብዙ ሚሊዮን ሰዎችን ህይወት እንደምንፈታ። ይልቁንም የምናምነው ምንድን ነው እሱን ተውና የኔን ገቢ እንዲህ በሁለት እንደማባዛ ብቻ አስተምረኝ ይላሉ ሰዎች። ፎር ዛት ማተር በአንድ ግለሰብ ህይወት ላይ ባተኮርን ቁጥር እየደህየን እና እየደነቆርን ነው የምንሄደው። የብዙ ሰዎችን ህይወት የሚፈታ ነገር በውስጣችን ሲመጣና ራእያችን ነው ብለን ስንከተለው የእኛን አውቶማቲካሊ እንፈታዋለን። ግን ከኛ አልፈን የብዙ ሚሊዮን ሰዎችን ህይወት እንፈታል። ያ የሚጠቅመን ለምንድን ነው? በነዛ ሰዎች ቁጥር የታጠፈ ህይወት ይኖረናል። አንድ ሚሊዮን ሰዎች የተነገሩበትን ችግር የሚፈታል እዚህ ቤት ውስጥ your life is going to be multiplied by how much? A million. ስለዚህ compete ማረግ conform ማረግ አያስፈልግም። ቁጭ ብለን ውስጣችሁ ያለውን ስጦታ ታያላችሁ። ከዛ በኋላ ዓለም ላይ ያንን ስጦታ የሚፈልግ በዛ ክሪኤቲቪቲ የሚፈታ ችግር በመኖራችን ምክንያት እቺን ዓለም ሊያሻሽል የሚችል ነገር ወደ ውስጣችን ተመልሰን ማየት ሲጀምር በጣም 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 ብዙ ነገሮች አሉ። አሁን እንግዲህ ስለ ዩኒክነስ እናወራ፣ ስለ ጊፍትስ እና ስለ ታለንትስ ነው የምናወራ። እዚህ ቤት ውስጥ ምንም የተሰጠኝ ስጦታ የለኝ ምን ባዶ ይን የመጣሁት የሚል ሰው አለ? ጁን እስኪ ያሳይ። እኔ እንዲሁ መታይ በቃ እንደዚህ ሆኜ ነው የመጣሁት። ምንም የምቆጥረው ታለንት የለኝም፣ የምቆጥረው ዝንባሌ የለኝም፣ ምንም የለኝም፣ በቃ ዝም ብሎ ሰው ነኝ የምትሉ ሰዎች አላችሁ? እስኪ አለ እንደዛ አይነት ሰው? ኦኬ፣ ብታውቁም ባታውቁም የሆነ ስጦታ የሆነ ፓኬጅ ኦፍ ጊፍት እናንተ ውስጥ እንዳለ የምታምኑ ሰዎች እስኪ እጃችሁን አሳዩ። ኦልሞስት ሁላችሁ። እሺ፣ ያ ስጦታ ለምን የተሰጣችሁ ይመስላችኋል? ለምን የተሰጣችሁ ይመስላችኋል? ያ የተሰጣችሁ ስጦታ ያ በእናንተ ውስጥ ተደርጎ የመጣው ያ ጊፍት ለምን ይመስላችኋል የተሰጣችሁ? የሰዎችን ችግር እንድንፈታበት፣ ዓለም አሁን ካለችበት ደረጃ ወደሚቀጥለው ደረጃ እንድትሸጋገር ለማድረግ። እስካሁን ድረስ ሀሁ እየቆጠርን ከነበረ ወደ አድቫንስድ አስተሳሰብ ለማደግ አሁን ትምህርት የምንሰጥበት የሆነ መንገድ ካለና የሰዎችን ጥልቅ ነገር የማይነካ ከሆነ ያን አይነት ጥልቅ ነገር የሚነካ ትምህርት ማምጣት የመጣንበት ልዩ ልዩ አይነት መንገድ አለ። ሌት ሚ ቴል ዩ ዋን ቲንግ። ይሄንን ሁሉ የሚለውጠው ምንድን ነው ብትሉኝ፣ ለሰው አእምሮ የሚያገለግል እውቀት የሚያቀርብ ተቋም ነው። ዩኒቨርሲቲ ሊሆን ይችላል፣ ትምህርት ቤቶች ሊሆኑ ይችላሉ፣ ወይም ደግሞ ተጓዳኝ የስብዕና ማበልጸጋ ትምህርት የሚሰጡ ሰዎች ሊሆኑ ይችላሉ። ግን በሚቀጥሉት ዓመታት ትምህርት የምንማርበት መንገድ ካልተለወጠ ዊ አር ጎይንግ ባክዋርድ። ባለንበት ቦታ አይደለም የምንቀረው፣ ዊ አር ጎይንግ ባክዋርድ፣ ወደኋላ ነው የምንመለሰው። በእርግጠኝነት በሚቀጥሉት ጥቂት ዓመታት ውስጥ ትምህርት የምንቀርጽበት ካሪኩለም የሚቀረጽበት መንገድ፣ ኦኩፔሽናል ሴፍቲ ስታንዳርድ የሚቀረጽበት መንገድ፣ ትምህርትን ለማስተማር የምንነሳበት ፊሎሶፊ፣ እነዚህ ነገሮች በሙሉ እንደሚለወጡ አውቃለሁ። ብዙ አገራት ላይ ተለውጠዋል ኦልሬዲ። ፊንላንድ በጣም ብዙ ደረጃዎችን ሄደዋል። የመጀመሪያው የሰዎችን አእምሮ ለመስራት
የመጀመሪያው በሰው ተፈጥሮ ውስጥ ያለ አንዱ ነገር ምንድነው ብትሉኝ people are unique ሰዎች አንድ ናቸው እዚህ ቤት ውስጥ ያላችሁ ሰዎች በሙሉ እንደመልካችሁ የቁጥራችሁን ያህል የተለያያችሁ ናችሁ ባንድ አይነት መንገድ አስቀምጬ ሌክቸር ባረጋችሁ ባንድ አይነት መንገድ ፈተና በፈተናችሁ ባንድ አይነት መንገድ አሰስመንቱም ሁሉም ነገር ቢካሄድ ሄዶ ይሄኛው መንገድ ለማንነቱ የቀለለው ሰው A+ ያመጣ ፎር ያመጣል ግን ለሌላ ማን ለሌላ አይነት ስራ የተሰራው ሰው ይሄንን ትምርት ሳያገኘው ከቀረ FFFF ያመጣል እን በህይወቱም ጭምር እንደወደቀ ተደርጎ ይፈረድበታል ማለት ነው በትምርት የወደቀ ግን ዓለምን ያስደመመ ሰው የለም ይለምን አልበርት አንስታይን እኮ ከነዚህ ሰዎች ማከለ አንደኛው ቶማስ ኤዲሰን ከነዚህ ሰዎች ማከለ አንደኛው ይሄ ዝግ ያአምሮ ዝግመት አለበት የተባለ ከህፃናቶቹ እኩል አክቲቭ አይደለም ስለዚህ ቤትሽ ወስደሽ አስተምሪ የተባለ ሰው ነው ቶማስ ኤዲሰን ስለዚህ ምን እግራቹ ነገር conformity እና competition እንትተን ውስጣችን ያለውን talent ውስጣችን ያለውን ዝንባሌ ብናዳምጥ ዓለምን የሚለውጥ ነገር already ዛን ያለ ዓለምን መለወጥ ለምትፈልጉ ሰዎች I resubscribe it to you to go deep inside you and discover what it is that you are given. ውስጣችሁ ምን እንዳለ go discover it. ያን ያገኛችሁ ቀን ዓለምንም የምታዩበት መንገድ ዓለም እናንተን የሚያዩበት መንገድ ላንዴና ለመጨረሻ ጊዜ ይለወጣል። ይሄን አረጋግጥላችኋለሁ። የተሰጣችሁን ስጦታ ያገኛችሁ ቀን እዚህ ምድር ላይ እንድትኖሩት የተገባው ኑሮ ከእናንተ ውስጥ የሚወጣውን ስጦታ ከፈጣሪ ይዛችሁት የመጣችሁትን ያን ነገር ያገኛችሁ ቀን ዓለምም ያርፋል እናንተም ደስተኛ ትሆናላችሁ ደስተኛ ብቻ አይደለም እዚ ዓለም ላይ መሆን የምትችሉትን የመጨረሻውን አይዲያል ሰው ትሆናላችሁ that is the beginning of changing the world ስለዚህ ከየት ነው የምንጀምረው ማለት ነው ዓለምን መለወጥ የምንጀምረው ከውስጣችን ነው ማለት ነው እሱንም የምንጀምረው ከየት ነው ውስጣችን ያለውን ነገር በማወቅ ነው የምንጀምረው ማለት ነው ይሄን ነው ማምነው ነው የናንተ ዩኒክነስ በዓለም ላይ ሚኖራችሁን የመጨረሻውን ዋጋ ነው የሚወስነው እዚ ዓለም ላይ ሲኖር ዓለም ጠቅላላ ተደምሮ የሚሰጠኝን ዋጋ የሚወስነው የተማርኩት ትምህርት ወይም ሌላ ነገር ፈጣሪ የሰጠኝ ስጦታ ነው እሱን ካሳደግኩት እሱን ሪፋይን ካደረግኩት እሱን ለሌሎች ሰዎች ጥቅም በሚሆን መንገድ ካዘጋጀሁትና ከሰጠው የዚ ዓለም እንቁ ሰው ሊያደርገኝ የሚችለው እሱ ነው 100% አውቀዋለሁ ይሄን ስለዚህ ምንነግራችሁ ነገር የናንተ ትልቁ ቫል በዚህ ዓለም ላይ ልትሆኑ የምትችሉት የመጨረሻው ትልቁ ነገር ያለው is in your uniqueness in your gift በተሰጣችሁ ነገር ውስጥ ነው ያለው ታቆታላችሁ ግን የተሰጣችሁ ነገር ስኖ ፖይንት do you know why you are given if you know I bet you ከዛሬ ማታ ጀምራችሁ work on it ቀንና ለሊት refine it አሳድጉት ኮትኩቱት አሳምሩት refine አድርጉት የዛሬ 5 አመት አትጸጸቱም በዛ ስጦታ ላይ ኢንቨስት ማድረግ የሚገባችሁን ጊዜና ኢነርጂ ኢንቨስት ላደረጋችሁ በፍጹም አትጸጸቱም ይሄን ነው ልነግራችሁ የምችለው አንዳንዶቻችሁ ወደ አርት ታዘነብላላችሁ አንዳንዶቻችሁ አርት ስል ወደ ፔይንቲንግ ወደ ሌሎችም ነገሮች ማለት ነው ወደ ሙዚቃ አንዳንዶቹ ሰዎች hard head ናቸው ሳይንስ እና ተለክቶ የሚታወቅ ነገር ላይ ነው የሚያተኩሩ አንዳንዶቹ ሰዎች የውበት ሰዎች ናቸው በየሄዱበት ቦታ ይሄ ግድግዳ ቀለም እንደዚህ ቢሆን ይሄ እንደዚህ ቢንጠለጠል ይሄ እንደዚህ እንደዛ አይነት ሰዎች አሉ አንዳንዶቹ ሰዎች ደግሞ ሰዋዊ ናቸው የሰውን ችግር ማዳመጥ ኢምፓታይዝ ማድረግ የሰዎችን ስሜት ተረድተው ችግሮቻቸውን የሚፈታ ነገር ማቀበል የተሰጣቸው ሰዎች አሉ በመማር ማናገኛቸው ነገሮች ናቸው እነዚህ በተፈጥሮ ልባችን ውስጥ ያሉ ነገሮች ናቸው ያንን የተሰጠህን ነገር ይቆ ብትሄድ ዓለምን ትለውጣለህ ትምህርቴ 20 እና 30 አመት ያባከንኩበት ይሄ ነው ብላችሁ እሱን የምትከተሉ ከሆነ መደበኛ ህይወት ኖራላችሁ and there's nothing wrong with living normal life ከመደበኛ የሚያልፍ ህይወት መፍጠር ከፈለጋችሁ ግን ያ መደበኛ ህይወት ትራንሰንድ የሚያደርግ ዓለምን የሚለውጥ ነገር እናንተ ውስጥ ነው እንጂ ያለው ኢንተርኔት ውስጥ አይደለም የምታማክሩት አጠገባችሁ ያለው ጓደኛ ውስጥ አይደለም it's already inside ክሉ አለ ማለት ነው ቁመታችሁ ውስጥ ክሉ አለ ድምጻችሁ ውስጥ ክሉ አለ የምታዘነብሉበት ነገር ውስጥ ክሉ አለ አንዳንዶቹ ሰዎች ውሃ እንኳን ሲያዩ እኮ እንደ እብደት የሚያደርጋቸው ሰዎች I love this አባባሌ ገብቷችሁ የተሰጣችሁ ነገር ሲስባችሁ ለሚያያችሁ ሰው ምንድነው እንደዚህ አይነት ባህሪ ምናምን የሚያስብል ነገር ታሳያላችሁ ለእናንተ ግን ታቆታል ነፍሳችሁ የምትታሰርበት ነገር ካገኛችሁና if you do that ዓለምን የሚለውጥ ነገር ከእናንተ መውጣት ይችላል that is the gifts and the talents you have ሁሉም ሰው ዩኒክ ነው በሁሉም ሰው ስጦታ አለ
ሁሉም ሰው የየራሱን ስጦታ ቢኖር እቺ ዓለም ምን ትመስል ነበር እስኪ ገምቱና እዚሁ ላይ እንጨርስ ከብሬክ በፊት ያለው ነገር ሁሉም ሰው የተሰጠውን ብርሃን ወደ ገበያ ቢያወጣ ምን ይሆን ነበር ያለ አንድም እጥረት አታገኙም እዚህ ዓለም አንድም የሚቀማማ ሰው የሚነጣጠቅ ሰው የሚዋሽ የሚያጭበረብር የሚመነትፍ ሰው አታገኙም everybody is giving ለምን ቢባል የተሰጠን ነገር ኦሬዲ አለ ሰጠን ማንጨርሰው ሁላችን ስጦታችንን ብንኖር ምን አይነት ቢዩቲፉል ዓለም እንደምትሆን ይችላል መገመት ያስቸግረኛል እያንዳንዱ እዚህ ቤት ውስጥ ያለው ሰው የተሰጠውን ማዕከላዊ ስጦታ ወደ ገበያ ቢያወጣ የሰዎችን ችግር ቢፈታ ውስጡ ያለውን ታለንት ኤክስፕረስ ቢያደርግ እሱም በጣም ደስተኛ ይሆናል ዓለምም ረፍት ታገኛለች you are unique ማለት ነው ወሊላ ነጋገር እያንዳንዳችን ምንም እንምሰል የትም እንኑር ምንም አይነት ደረጃ ላይ እንኑር በእኛ ውስጥ ስካውድ ዲስከቨር ያላደረግነው ዓለምን የሚለውጥ የሆነ ትልቅ ፓወር አለ ያ ዩኒክነስ ይዞ ፍሪኩዌንሲ አለ ማለት ነው ካራክተሪስቲክ ሞገድ አለ ይሄንን ዓለም የሚለውጥ ልዩ ባህሪ ልዩ መገለጫ አለ በዝንባሌያችን በምንወደው ነገር በምንጣላው ነገር ልናሳካ በምንፈልገው ነገር ሁላችንም ምንለያይበት ነገር አለ ያንን ልዩነት ከተጠቀምንበት አንደኛው ለሁላችንም የተሰጠ ሁላችንም ከተጠቀምንበት ዓለምን ምንለውጥበት ነገር ይሄ ነው ማለት ነው ሁለተኛው curiosity ጉጉነት አሁንም በደንብ አርገን ብንበልተው መጓጓት ማለት ማለት ነው ጉጉት ውስጥ የማይታወቅ ነገር አለ አይደል አሁን አንድ ፊልም ብታዩ መልሳችሁ እንደገና ብታዩት ትጓጓላችሁ ስለዚህ የሚጓጓለት ነገር አንኖን ውስጥ ነው ያለው ማለት ነው ያባባል ግልጽ ነው ኦኬ አሁን ጥያቄው እስካሁን የኖርነው ህይወት አለ እስካሁን የፈጠርነው ተጨባጭ የህይወት ውጤት አለ ደግሞ በውስጥ በኩል ያለ ለሌሎች ሰዎች ማሳየት ማንችለው መሆን ምን ፈልገው ደግሞ የሆነ ነገር አለ ከተሰጠን ስጦታ የተነሳ ሊጓጓላቸው ከሚችሉ ብዙ ሚሊዮን አማራጮች ውስጥ አዘን ብለን ምን ጓጓለት የሆነ ነገር አለ we are curious about something and እንደነገርኳችሁ ነው ምናዘነብልበት ይሄን ነገር ባወቅኩት እንቅልፍ ምናጣበት ብዙ ሰዓታትን ሳንሰለች ምናደርገው የሆነ ነገር አለ ለማወቅ ምን ፈልገው የሆነ ዓለም አለ ይሄን ባጭሩ ስትተረጉሙት በዚህ መንገድ ቢተረጉም ብያስባለሁ ከማን ሊሆን ከሚችል ነገር ጋር በፍቅር መውደቅ ማለት ከፖሲቢሊቲ ጋር መዋደድ ማለት ነው there is something that's possible but it's not the possibility yet አልሆነ ሊሆን የሚችል ግን የሆነ ነገር አለ curious የሆኑ ሰዎች ትልልቅ የአርት ስራዎችን ሰርተዋል ትልልቅ ፖለቲካል አይዲዮሎጂዎችን ፈጥረዋል ትልልቅ የቢዝነስ ሞዴሎችን ክሬት አድርገዋል በዚህ ዓለም ላይ ትልልቅ ነገር ያደረጉ ሰዎች በሙሉ ከማይታየው ከመታወቅ ከሚያልፈው ዓለም ጋር ፍቅር ያዛቸው ሰዎች ናቸው በቀን በቀን ወደ ያንን የማይታወቅ ዓለም የሚያስሱ የሚያድጉ ኤክስፕሎር የሚያደርጉ ሰዎች የሚሰማቸው አይነት ስሜት ነው curiosity ማለት ነው curious የሚያደርገን ነገር ይለያያል ግን በእያንዳንዳችን ውስጥ የሆነ እንቅልፍ የሚነሳን የሆነ ነገር አለ መሆን የምንፈልገው የሆነ ሰው አለ discover ማድረግ የምንፈልገው የሆነ ዓለም አለ የናንተ የትኛው ነው የናንተ ጥያቄ if you really want something ምን ነው መሰላችሁ if really የእውነት ብትፈልጉ ከሆነ የተወሰነ ጊዜ ሁለት ጥንድ ጫማ ካላችሁ ሁለቱንም ጨርሳችሁ ባዶ እግራችሁ መሄድ ሊያስፈልግ ይችላል in the middle ግን you are going to make soon ምን እግራችሁ ነው ጥያቄው ግን do you have something to be curious about ይሄኛው ካደረኩ ብቻ ነው በቃ እንዴት አድርጌ ነው ይሄን ማደርገው የሚል ጥያቄ አምሯችሁን ይይዛሉ ቀንም ለሊትም ስተኙም ስትነሱም how can I do this የሚል ሚጎተጉት ከማታውቁት ዓለም ጋር የሚያጣብቃችሁና የሚሰፋችሁ ምክንያት አላችሁ ነው ጥያቄ if you have that but actually በሁላችንም ውስጥ ይሄ ነገር አለ በሁላችንም ውስጥ አንዳንዴ አደብዘን ተዋለን አንዳንዴ ከሌሎች ነገሮች ጋር አዳብለን እናድበሰብሰዋለን በሁላችንም ውስጥ መሆን የምንፈልገው የሆነ ነገር አለ ወደ ውስጣችሁ ካዳመጣችሁ ውስጣችሁ የምትሰሙት የሆነ ድምጽ አለ ወይ ነጻ መውጣት ፈልጋላችሁ ከሊሚቴሽን በህይወታችሁ ውስጥ ካለ አንድ ሊሚቴሽን ወይ ዋይዝ ሆናችሁ አገራችሁን ሰላም ያላት አገር ማድረግ ትፈልጋላችሁ ወይ ስለ ዓለም ታስቡ ይሆናል እንደ ጆሃን ጉልተን ልታረጉ የምትፈልጉት ነገር ምንም ይሁን ወይ የሚቀጥለውን 50 ዓመት አይታችሁ ወደ ኋላ ተመልሳችሁ ህዝባችሁን ለማንቃት ወደ ዛሬ ተመለሱ ይሆናል እንደ አልቪን ቶፍለር ቸሾክ ሚሊዮን ሰው መጻፍ የጻፈውን ሰው አይታችሁ ከሆነ ወይ
መድኃኒት ለታጣለት በሽታ መድኃኒት መፈለግ ሊሆን ይችላል። whatever it is በህይወታችሁ ውስጥ ይዞ ማይለቃችሁ curious የሚያደርጋችሁ እየመጣም ይነዘንዛችሁ ይሆን አንድ ነገር ግን አለ ካዳመጣችሁ ተከክ don't you think አለ በርግጠኝነት አለ ይሄኛው ለሁሉም ሰው ተሰጥቷል። አብዛኛው ሰው ግን አንዳንድ ሰሞን ያስተናግድና የሆነ ሞቅታ ሲሰማ ወይም እንዲያ አይነት ሴሚናር ቦታ ሲመጣ ወደ ቤቱ ሲሄድ ወደ ተለመደው ዓለም ይገባና የተለመደውን አይነት ኮንቨርሴሽን የተለመደውን አይነት ኑሮ የተለመደውን አይነት ነገር ይዘን እንቀጥላለን። if you really mean it እናንተ ውስጥ ያለውን የተሰጣችሁን ስጦታ ለሚነዘንዛችሁ ጥያቄ መልስ ለመስጠት ከተጠቀማችሁበት ዓለምን የሚለውጥ ነገር ለመፍጠሩ ስጦታችሁን ካዋላችሁት there is the answer to be given ያንን መታደርጉ ከሆነ ህይወታችሁ ይለወጣል። ሌላኛውና ሁሉም ሰው ውስጥ ያለው አንድ ነገር ምንድነው ብትሉ creativity ያንን curiosity ወደሚተገበር ተጨባጭ መሬት ላይ ወደሚያርፍ ስጋ ወደሚለብስ ነገር ሲለውጡት that's what creativity is imagination እና creativity ይለወጣል። በነገራችን የተለያዩ ነገሮች ናቸው። creative መሆን ማለት ሐሳብ ለሆነ ስጋ ላለበሰ አንድ መላ ስጋ አልብሶ መሬት ላይ መግለጥ ማለት ነው። ማናችንም ውስጥ ያንን የምናደርግበት መንገድ አለ። አንድ ጊዜ ገንዘብ ያጥረና የገንዘቡን እጥረት ምናካክስበትን መላ እናመጣለን። ክሪኤቲቪቲ የግዴታ ቴክኖሎጂ እና እንትን መሆን የለበትም። ህይወታችንን መለወጥ የምንችልበት የመፍጠር አቅም በእያንዳንዳችን ውስጥ አለ። በፈለግነው ሰዓት መንገዳችንን ማሳበር እንችላለን። ወደ እርጅናችን ጫፍ ስንደርስ መንገዳችንን ሙሉ በሙሉ አሳብረን ሌላ ሰው ልንሆን እንችላለን። አንዲት ሴት አየሁኝ መጻፍ የጻፈች በ102 አመቷ ነው መጻፍ የጻፈችው። 102ኛ አመቷ ላይ ነው መጻፍ የጻፈችው። መጻፉ ስለምንድን ነው መሰላችሁ? እንዴት ሰው በደስታና በጤና እድሜውን እንደሚያጠናቅቅ የሚያሳይ ነው መጻፉ። በ102 አመቷ የምታስቀምጠው አንድ ነገር ምንድን ነው መሰላችሁ? purpose የምንኖርለት ምክንያት ሲኖረን የምንኖረውን ህይወት አንጸባራቂ የሚያደርግ creativity ከኛ ውስጥ ይወጣል። if we have a purpose የምንጓጓለት ህይወታችንን ምንመድብለት ለዚህ ነገር ነው ምንኖረው ብለን ህይወታችንን ኢንቨስት ምናደርግበት አንድ ነገር ሲኖር የማታውቁት የመፍጠር አቅም ከእናንተ ውስጥ መምጣት ይጀምራል። what i'm talking is ስለ አንድ አይነት የህይወት ገጽታ ብቻ ሳይሆን በሁሉም በኩል የሚበለጽግ ህይወት የሚፈጠርበት ኢንስትሩመንት በሙሉ ተሰጥቶናል። የመጀመሪያው you are unique ለዚህ ዓለም በጣም የምታስፈልጉ በመክንያ ምንድነው መሰላችሁ? እንደናንተ አይነት ሰው የለም ዓለም ላይ ቢፈልግ። you are the only one እናንተን ሆናችሁ የምትፈጥሩት ነገር የዚህን ያህል ውድ ነው ማለት ነው። እናንተን ሆናችሁ የምትፈጥሩት ከስጦታችሁ ውስጥ ከፓሽናችሁ ውስጥ ከታለንታችሁ ውስጥ የምትፈጥሩት ነገር ለሁሉም ከናንተ ውጭ ላለ ሰው በሙሉ ብርቅ ነው። ለሁሉም ሰው አንድና only product ነው። what is that ነው የመጀመሪያው። ሁለተኛው ይሄንን ስጦታ ወደ ዓለም ምናወጣበት curious የሚያደርገን ጠቅላላውን ቀናችንና ለሊታችንን ምን ይሆን ምክንያት አለ። ካሰባችሁበት በደንብ አርጓል። ህይወታችሁን መለወጥ ከፈለጋችሁ there is that curiosity ብቻችሁን ስትቀመጡ ነገሮችን አሰካክቶ የሚያሳያችሁ ልትገነቡት የምትፈልጉት ነገር አሁን ተገንብቶ ያለቀ ያህል እውን የሚያደርግላችሁ ምናብ አለ በእያንዳንዳችሁ ውስጥ። ሚዛችሁ ያ አንድ ነገር ምንድነው ምንድነው ማድረግ የምትፈልጉት ምክንያታችሁ ምንድነው? ያ ምክንያት በእያንዳንዳችን ውስጥ አለ። ሌላኛው ያንን ምክንያት ከተሰጠን ስጦታ ጋር ስናገናኝ ምን ፈጥረው ህይወት የትኛው እድሜ ላይ ሰው ህይወቱን ማሳበር ይችላል? እኔ 36 አመት ሙሉ ምን እያደረኩ እንደሆነ አላውቅም ነበር። 36ኛው አመት ላይ ነው ጥያቄ መጠየቅ የጀመርኩ ለመጀመሪያ ጊዜ በህይወቴ ውስጥ። እዚህ ቤት ውስጥ ያላችሁ አብዛኞቻችሁ ከ36 አመት በታች ናችሁ። you can create miracles እኔን ስታክሉ ተአምር የሚባል ነገር ልታረጉ ትችላላችሁ። if you do that your life will be changed አመሰግናለሁ። thank you